ይህ የታሪክ ዘገባ 2400 መቶ ዓመታት ወደ ኋላ ይወስደናል ያ ወቅት አሁን ያለውን የዓለማችን ባለ አእምሮ የተባሉ ሰዎችን ማንነት ወይም ያቀኑ አሊያም ደግሞ ያጣመሙ እንደነ ጓትማ ቡድሃ የአቴንስ ግሪካዊ ፈላስፋ ሶቅራጥስ ተማሪ እና የጥንታዊ ስነ ጽሁፍ ባለውለታ የነበረው ፕሉቶ ግሪካዊ ፈላስፋ እና ታሪክ ዘጋቢ ዜናሊን ከፍተኛ ስራ ሲከውኑ የነበረበት እንዲሁም እንደነ አርስቶቴል ያሉ የተወለዱበትና እንደነ ታላቁ እስክንድር ያሉት ደግሞ ቀጣይ ታሪክ ላይ ረከቡ ያሉበት የታሪኮች አንጓ ጊዜ ነበር ቻይናዊው ኮንፊሽስ በመምርነት በፖለቲከኛ ፈላስፋነት ብዙሃን እስካሁን ድረስ ጠርቦ በራሱ መንገድ ለመምራት የእርጅና እድሜውን እስከዛሬ 2479 ዓመታት ድረስ ሲሰራ የቆየበት ዘመን ላይ ሌላ አንድ ዝነኛ የዓለማችን የታሪክ ባለሟል ደግሞ ስለ አገራችን ኢትዮጵያ በወቅቱ የነበራትን ገጽታ እየዘገበ የነበረበትም ወቅት ነው ይህ ታላቅ ሰው ሄሮድቶስ ስቶሪስ ኦር ታሪኮች በተባለው መጽሐፉ ተለይቶ ይታወቃል የታሪክ አባትም የሚል ስም አለው ሄሮድቶስ ግሪካዊ የታሪክ ጸሐፊ የነበረ በአሁኗ የቱርክ ሃሊካርነስ የምትባል ከተማ ተወልዶ ከ484 ቅድመ ልደት ክርስቶስ እስከ 425 ዓ ምት የኖረ ሰው ነው ማለትም የዛሬ 2450 ዓመታት ገደማ የነበረ ሰው ነው የዓለም የታሪክ አባት የሚል ስያሜ ለእርሱ የተሰጠበት ዋነኛ ምክንያት ከእርሱ በፊት ሆሜር ካስለመደው የታሪክ ዘገባ በተለየ መልኩ ለመጀመሪያ ጊዜ ቅድመ ተከተል ባለውና ሂስቶግራፊክ ናሬቲቭ በሆነ መልኩ ዳታዎችን በመሰብሰብ ጥንታዊ ዳሳ በማድረግ እንዲሁም አሁን ላይ ያለውን የታሪክ ዘገባ አጻጻፍ ስልት በመጠቀም መግቢያና መደምደሚያ ባለው መልኩ ማደራጀት የጀመረው የመጀመሪያው የዓለማችን የታሪክ ጸሐፊ እርሱ በመሆኑ ነው ፖል አርካምባት በ ሁለት በጻፈው ሄሮዶተስ በተባለ መጽሐፉ ላይ እንዳሰፈረው ሄሮዶተስ አሁን ላይ ላሉ እንደ ግሪክ ግብፅ ቱርክ ፋርስ ወይንም ኢራንና ኢትዮጵያ ያሉ ሀገራት ታሪካቸውን በተሰናሰለ እና በተጠና ስልት በመከተብ ባለውለታ ነው ይሁን እንጂ አልፎ አልፎ ደግሞ የሚተችባቸው ጉዳዮችም አልጠፉ ያው ከዘመኑ ድሮነት አንጻር ይጠበቃል ሄሮልትስ በወቅቱ የተከናወኑትን ማለትም ግሪኮች ያካሄዷቸውን ጦርነቶች መንሴ በተለይም ደግሞ እሱ ልጅ እያለ በ490 እና በ480 ዓመ ዓለም ፋርሳውያን ያካሄዷቸውን ወረራዎች መንሴ በጽሁፍ ማስፈር ጀምሮ ነበር ዋናውን ጭብጡን ሳይለቅ ፋርሳውያን ግዛታቸውን ለማስፋት ባደረጉት ወረራ ስለተነሱት ብሔራት ሁሉ ያገኘውን መረጃ ምንም ሳያስቀር በማስፈር ሰፋ ያለ አተታ አካቷል ሄሮድተስ ጥሩ ተስጦ ያለው ታሪክ ዘጋቢ ነው የሚጽፈውን ታሪክ ያሟላል ብሎ የሚያስበውን ጥቃቅን ጉዳይ ጭምር በመጥቀስ ዝርዝር መረጃዎችን ሳይቀር መጽሐፍ ይወድ ነበር ሄሮድተስ በነበረበት ዘመን የነገስታት ታሪክ በተሟላ መንገድ የሰፈረባቸው መዛግብት ካለመኖራቸው አንጻር እሱ ያዘጋጀው የጽሁፍ ስራ በጣም የሚደንቅ ነው ምክንያቱም በወቅቱ እንዲህ ያለ ሰነዶች አልነበሩም ቢባል ይቀላል በዚያ ዘመን ሰዎች የሰሯቸውን ጀብዶች አውልት ላይ በማስቀረጽ ጉራቸውን ለመንዛት ካልሆነ በስተቀር ታሪክ መዝገቡ የማስቀመጥ ጉዳይ የሚያሳስባቸው እምብዛም አልነበሩ ሄሮድተስ ስለሚጽፈው ነገር መረጃ ያገኝ የነበረው ከሚያስተውላቸው ነገሮች ካፈ ታሪኮችና ሌሎች ከሚሰጡት የምስክርነት ቃል ብቻ ነበር ሄሮድተስ መረጃዎችን ለማሰባሰብ ወደ ተለያዩ ቦታዎች ተጉዟል ያደገው የግሪክ ቅኝ ግዛት በሆነችው በደቡባዊ ቱርክ በምትገኝ የአሁኗ ቦድሩም ሲሆን አብዛኛውን የግሪክ ክፍልም አዳርሷል። በስተ ሰሜን ወደ ጥቁር ባህር እና በአሁኗ ዩክሬን ወደምትገኘው ወደ ሲቲያ በስተ ደቡብ ደግሞ ወደ ፍልስጤም እና ወደ ላይኛው ግብጽ በድፍረት ተጉዟል። በስተ ምስራቅ በኩል እስከ ባቢሎን ድረስ እንደሄደ የሚገመት ሲሆን ቀሪውን ህይወቱን ያሳለፈው በስተ ምዕራብ በምትገኘው የግሪክ ቀኝ ግዛት በነበረችው በአሁኗ ጣሊያን ደቡባዊ ክፍል ነው። በሄደበት ሁሉ ሁኔታዎችን በአንክሮ የመመልከት ሰዎችን የመጠየቅ ልማድ ነበረው በዚህ መንገድ እምነት ይጣልባቸዋል ብሎ ከሚያስባቸው ሰዎች መረጃ ያሰባስብ ነበር ገራሚ ሰው ነው ሄሮድስ የጻፈው ታሪክ ምን ያህል ትክክለኛ ነው ይህንን ተመልክቶ አሁን ላይ ያሉ የታሪክ ተመራማሪዎች በርካታ ጥናታዊ ዳስሳ ሰርተዋል የጎበኛቸውን ቦታዎች በገዛ አይኑ ያያቸውን ነገሮች በተመለከተ ያሰፈረው መረጃ ትክክለኛ እውቀት እንዳለው ያሳያል እሱ የገለጻቸው አንዳንድ ልማዶች በግሪክ የማይታወቁ ነበሩ ለምሳሌ በሲቲያ ነገስታት እንዴት ይቀበሩ እንደነበር ወይ በግብጽ አስክሬን እንዴት ያደርቁ እንደነበር የጻፈው ሐሳብ ከአርኪኦሎጂ ግኝቶች ጋር ይስማማል በግብጽ ዙሪያ ያጠናቀረው መጠነ ሰፊ መረጃ በጥንት ዘመን ስለዚች ሀገር ከተጻፈው ጽሁፍ ሁሉ እጅግ የላቀ ጠቀሜታ ያለው ነው ተብሎ ይነገራል ይሁንና አብዛኛውን ጊዜ ሄሮዲተስ አማራጭ ስላልነበረው አስተማማኝነታቸው አጠራጣሪ የሆኑ መረጃዎችንም ለመጠቀም ተገዷል በተጨማሪም በዘመኑ የነበሩ ሰዎች አማልክት በሰው ልጆች ህይወት ላይ ተጽዕኖ እንደሚያሳድሩ ያምኑ ነበር እሱም አንዱ የዚህ አስተሳሰብ ተገዢ ነበር በመሆኑም ከጻፋቸው ጽሁፎች መካከል የዘመናችን የታሪክ ምሁራን ያወጣቸውን መስፈርቶች የሚያሟሉት ሁሉም አይደሉም ያም ሆነ ይህ ሄሮድተስ እውነታውን ከአፈ ታሪክ ለመለየት የሚችለውን ሁሉ አድርጓል የተነገረውን ነገር ሁሉ አምኖ ከመቀበል ይቆጠብ እንደነበር ተነግሯል መደምደሚያ ላይ የሚደርሰው ማስረጃዎችን በደንብ ካጠናቀረ ካወዳደረ በኋላም ነበር ዘይስቶሪስ የተባለው ጽሁፉ የሄሮድተስ የህይወት ዘመን ስራው ሊባል ይችላል ሄሮድትስ ሊያገኛቸው ከሚችላቸው መረጃዎች አንጻር ሲታይ ስራው እጅግ የተዋጣለት ነው ቢባል ማጋንን አይሆንም ፎርደም ዩኒቨርሲቲ የተባለው ዓለም አቀፍ ተቋም የጥንታዊ ታሪኮች የማጣቀሻ መጽሐፍት በሚል ባስቀመጠው የመጽሔት ገጹ ላይ ሄሮድስስ ስለ ሀገራችን ኢትዮጵያ በጻፈው በዚህ ዘገባ ዙሪያ ዘለግ ያለ ትንታን ይሰጥበታል የውህሮ ሆኖ በወቅቱ የዛሬ 2400 ዓመታት ገደማ ሀገራችን ኢትዮጵያ ምን አይነት ይዘትና ገጽታ ነበራት እስከ አሊፋንታይን ተጎጃሉ ካሊፋንታይን በስተደቡ ወደ ታይ ስላለችው ሀገር የተነገረኝን በአይኔ ለማየት ተጎጃሉ በማለት ሄሮድተስ ዘገባውን ይጀምራል አሊፋንታይን እያለ እርሱ የሚጠራት አገር በአሁኑ ሰዓት አስዋን ተብላ የምትጠራው በግብጽ ደቡባዊ ክፍል ያለችው ከተማ መሆኗን የካምብሪጅ ዩኒቨርሲቲ ኢንሳይክሎፔዲያ ያስረዳናል ከአስዋን ደቡብ በስተሰሜን አቅጣጫ እንዲሁም በአባይ ወንዝ ምስራቃዊ ዳርቻ ላይ ያለች ጥንታዊት ከተማ ናት በመጽሐፍ ቅዱስ ላይ በስቃይል የትንቢት መጽሐፍ 29ኛው ምዕራፍ በቁጥር 10 ላይ የተቀሰችው ስዌኔ ተብላ የምትጠራው ከተማ አሊፋንታይን ወይንም በአሁኑ ሰዓት አስዋን የምትሰኘው በግብፅ ደዋ ክፍል ያለችው ከተማ መሆኗን ሱአድ ማይር በ1966 የጻፈው ሙዛፋይድ አልጉምሪ የተሰኘው ትንተና ይናገራል ለምሳሌ የዛሬ 2410 ዓመታት ገደማ የአይሁዶች ቤተ መቅደስ በዚያው በአሊፋንታይን ደሴት ላይ እንደነበረ የሚጠቅስ አሊፋንታይን ፓፒር የተባለ በአርማይኮ ቋንቋ የተጻፈ ዶኩመንት መገኘቱንም ልብ ይለዋል እነዚህ አሊፋንታይን ውስጥ ይኖሩ የነበሩ እና በኢትዮጵያ ውስጥ የነበሩ አዩዶች ደግሞ በታሪክ ግንኙነት አላቸው ሄሮድተስ ይህንን እና ሌሎች ካሊፋንታይን እስከ አስዋን እና ከኢትዮጵያውያን ጋር የተያያዙ ታሪኮችን በቅጡ ያውቅ ነበር ዛሬ ላይ ርቀቱ ሲለካ ካሊፋንታይን እስከ አይቅ ወደ 4250 ኪሎ ሜትር ተጉዞ ነው ሄሮድተስ የመጣው የሆኖ ሆኖ ሄሮድተስ ተነስቶ የመጣበት የአሊፋንታይን ስፍራ ላይ ከኢትዮጵያ ጋር የሚገናኙ በርካታ ታሪኮች ተመዝግቧል እርሱም ያየውን እንደሚናገረው ካሊፋንታይን ደቡባዊ ስፍራ ላይ ያሉ ከተሞች በኢትዮጵያውያን ነዋሪዎች የሞሉ ናቸው። ከአንድ ደሴት አጠገብ ታላቅ ሐይቅ አለ። በዚህ ታላቅ ሐይቅ ዙሪያ በዘላልነት የሚኖሩ ኢትዮጵያውያን ይገኛሉ። ይህም ሐይቅ አቋርጣችሁ ስታልፉ የአባይን ወንዝ ፍሳሽ የውሃ አካላት ታገኛላችሁ። ይህንን በማለት ስለ አሁኗ የጣና ሐይቅ ደሴቶች የአባይ ወንዝ መነሻ ሄሮዶተስ ያወራል ከአርባ ቀናት ጉዞ በኋላ የወቅቱ የኢትዮጵያ ዋና ከተማ ሜሩ እንደደረሰ ይናገራል። አርባ ቀናት በአባይ ወንዝ ዳርቻ ዳርቻውን መርጠ ጉዞ ብታደርግ ቀጥሎም ሌላ ጀልባ እየዘፈቅ ብትጓዝ ወደ አንዲ ትልቅ መጣሪያዋን ሜሩ ወደምትባል የኢትዮጵያ ዋና ከተማ ትደርሳለ። እያለ ሄሮድተስ ዘገባውን ይቀጥላል። በእርግጥም ሜሩ በሄሮዶተስ ዘመን የኢትዮጵያ ግዛትና ሲለቅም ዋና ከተማ ነበረች። ሜሪክ ከአባይ ዳርቻ 6 ኪሎ ሜትር በሰሜን ምስራቅ አቅጣጫ ከካርቱም 200 ኪሎ ሜትር ርቀት ላይ የምትገኝ እጅግ ጥንታዊ ስፍራ ነች አሁን ላይ ለመኖር ምቹ ባትሆንም ጥንታዊቷ ትናንሽ ፒራሚዶች ሰፍረውባት የምትገኝ እጅግ ጠቃሚ በዩኒስኮ የተመዘገበች ዓለም አቀፍ የቅርስ ቦታ ናት የኤርትራ ባህር ጥራዝ ፐርፕሎስ ኦፍ ኤርትሪያንሲ በተባለ የግሪክ ሮማውያን የታሪክ ዶክመንት ላይ ተጽፎ እንደተገኘው የዛሬ 200 ዓመታት ገደማ የኩሽ ስሮ መንግስት ከወደቀ በኋላም የኢትዮጵያ አክሱማዊ ስሮ መንግስት ሜሩይን ተቆጣጥሮ ነበር ከዛሬ 2785 እስከ 2350 ዓመታት ድረስ ናፓታ ሜሩ የኩሽ ስሮ መንግስት መናገሻ እንደነበረች ፒተርኒስትሪም ምስራቅ አፍሪካ በሚለው መጽሐፉ ላይ ጠቅሶታል አዛውንቱ ፒሊቲ በጻፈው እንዲሁም በመጽሐፍ ቅዱስ ላይም በተካተተው መሰረት ህንደኬ በሚል ማዕረግ የሚታወቁት ሴት ነገስታትም ኢትዮጵያንና የኩስሮ መንግስት ሲያስተዳድሩ የነበሩት ከሜሩ ተነስተው ነው ሄሮድቶስ ኢትዮጵያ ከደረሰ በኋላ ያየውን ሲናገር አብዛኞቹ ነዋሪዎች ዚዮስ ና ዳይኖስረስ የተባሉ አማለክትን ያመልኩ ነበር ሲል ጽፏል እኚህ አማለክቶች ጥንታዊ ግሪኮች ያመልኳቸው የነበሩ ጣውታት ናቸው እርግጥ ነው ጥንታዊ ኢትዮጵያውያን ነገስታት ከአይሁዳውያን ጎን ለጎን የተለያዩ አማልክቶችን ያመልኩ እንደነበር ዩኒስኮ ስፖንሰር አድርጎት ፍራንሲስ አፍሬ የተባለ ፈረንሳዊ አርኪኦሎጂስት በጻፈው አጠቃላይ የአፍሪካ ታሪክ በሚለው መጽሐፉ ላይ አስፍሮታል ከአማልክቱ መካከል አስር ማርያም ብሔር እና ምድር የተባሉ ይገኙበታል ሌላው ሄሮድተስ ያስቀመጣቸው እውነታዎች ተመልክቶ በአጭር ባጭሩ መመልከት እንችላለን ኢትዮጵያውያን የራሳቸው መንግስታዊ አስተዳደር ያላቸው መሆኑን የአብዛኞቹ ዕድሜያቸው ከ120 ዓመታት መሆኑን ስጋ መብላት ወተ ተመጠጣት የሚወዱ መሆናቸውን መዳብን በእጅጉ የሚጠቀሙ መሆናቸውን ጭምር ሄሮዶተስ ያስረዳል ሄሮዶተስ በዚህ በሂስቶሪያ መጽሐፉ ስለ ሀገራችን ኢትዮጵያ በዘገቡ ጽሑፉ ላይ ካምቢሰስ ስለተባለ የጢንታዊቷ የፋርስ ንጉሥ ያነሳል ይህ ንጉሥ ግብፅን ሊቢያን ግሪክንና ሌሎች የዓለማችንን ክፍሎች ከተቆጣጠረ በኋላ ኢትዮጵያን ለመውረር በማሰቡና በመሞከሩ እንደ እብደት እንዴት ሊቆጠር እንደቻለ ያሳየናል ቢሾፍ በ1932 ሄሮድትስን ጠቅሶ በጻፈው መዝገቡ ላይ በጦርነት በኢትዮጵያ ሊሸነፍ ዓለም አቀፍ ክብሩን እንዴት ሊያጣ እንደቻለም ያስረዳናል ሄሮዲተስ በተጨማሪም ኢትዮጵያውያኑ በዓለም ላይ ካሉ ህዝቦች ሁሉ በጣም ቆንጆች እንደነበሩ ያስረዳናል ኢትዮጵያውያኑ ከአነር ከአንበሳ ቆዳ በተሰሩ አልባሳት ያጌጣሉ ረጃጅም እና ከአራት ክን ደማያንሱ የዘንባባ ቅጠሎች ከሚቀመጡበት ዘንግ የተሰሩ ጦሮች ጫፎቻቸው ከብረት ሳይሆን ድንጋይ ጠርቦ ነው የሚሰራው በተመሳሳይ መልኩ የሚይዟቸው ጦሮችም ከአጋዘን ቀንድ የሚሰሩ የሾለ መውጊያ ጫፍ ያላቸው ዘንጎች ና አናት ላይ ደግሞ ክራማ ጨርቆች የጠቀለሉባቸው ናቸው ወደ ጦርነት ሲሄዱ ከሰልፊትና ቆዳቸውን በጠመኔ ቀሪዎቻቸውን ደግሞ በርማሊን የተባለ ቀይ ቀለም ተቀብተው መሆኑን ሄሮድቶስ ከትቦታል ከዚህም በተጨማሪ እስከ ቅርብ ዘመናት የሀገራችን ጥንታዊ ህዝቦች ይታወቁባቸው የነበሩበት ከእንስሳትና ከነብር ቆዳ የተሰሩ ልብሶች ቀስትም ጭምር እንደሚለብሱ እና በእነዚህ አልባሳት የዛሬ 2400 ዓመታት ገደማ እነዚህ ኢትዮጵያውያን ያጌጡባቸው እንደነበር ሄሮዶስ ያየውን ሳይቀር በመጽሐፉ ላይ ከትቧል።